ለሕፃናት እድል አስተዋጽኦ የሚያደርግ ሀገር ስለሆነ ነው። ወገኖች ተማሪው ሳይቸገር የውጭነት ስሜት ሳይሰማው እንዲማር የሚያደርግ ሀገር ስለሆነ ነው። ስለዚህ እኛ ካልመሰከርን ማን ይመሰክራል? ስለ ጎንደር እናታች ጎንደር እናት እንተፋሲል ሳይበላ የሚያድር የለም ይበላል እንጂ በቁና ቁና ታውቃላችሁ። ምነው ዝም አላችሁ? ጎንደር እናት እንተፋሲል ሳይበላ በጎንደር እናት ይበላል በጎንደር እናት እንተፋሲል ሳይበላ የሚያድር የለም ይበላል እንጂ በቁና የማያልቅ በረከተ ጸጋ በጎንደር አለና። ከአንድ በላይ ሰላምታ ለነገር ነው ሁን ያለው ብላሌ ባሌ ለማለት ነው። ራይ ዘመጣቱ አዎ በጎንደር እናት እንተፋሲል ሳይበላ የሚያድር የለም ይበላል እንጂ ወቁና የማያልቅ በረከተ ጸጋ በጎንደር አለና። ለተመራመረው ከልብ በትዕግስትም ለሚያጠና በሰሜን ዳሽን በደቡብ ሆና በእነዚህ በሁለት ተራሮች ፋጣ ለዘላለም ናትና ዘላለም የሙሽራ ወንዱ ነው። በሰሜን ዳሽን በደቡብ ሆና ወደሞ ልስ መሰላች ሰዓት እንዳወሰድ አሁን ያሉ ነው ጌታቸው ራሱ ይናገራል። ፍታ ሊተ እግዚኦ ወተበቀል በቀደየ ፍታ ሊተ እግዚኦ ወተበቀል በቀደየ በቅድስና ወንጽህ ስርጉተ ድንጋሌ በቅድስና ወንጽህ ስርጉተ ድንጋሌ በቅድስና ወንጽህ ስርጉተ ድንጋሌ ለመራተ ወንጀል ሮማን እንተሰበኩባ ነቢያትሃ ለመራተ ወንጀል ሮማን እንተሰበኩባ ነቢያትሃ እምለት ወደር ቅድመ ምንጠያቅም አብሃ እምለት ወደር ቅድመ ምነዘርሁን አሉማ ዘርሁን የሙሽራ እናት አባት ናቸው። ተታ እምለት ወደር ቅድመ ምነዘርሁን አሉማ የውዝ ጸቃን እዝቱ አፍሃ የውዝ ጸቃን እዝቱ አፍሃ ለእናታችን የተነገረ ጥሬ ነው። እናታችን ቅድስተ ቅዱሳን ድንግል ማርያም የደህንነታችን ምስጢር የሆነች እናታችን ገና ከአባቷ ከኢያጨርና ከእናቷ ከሐና ከነበልባል ፊት ነቢያት ትንቢት ተናግረውላታል። በቅድስና በንጽህና እንደምትኖራት በቅድስና በድንግልና ወንድ ልጅ እንደምትወልድ ማለት ነው። ስሙም አማን የምትለመች ገና በትንቢት ቅሳነ ነቢያት አባቶቻችን በትንቢት ተናግረውላታል ገና ከመወለዷ በፊት እና ወህል ቃለ እግዚአብሔር በአስራ ለመስ ቅዱስ ማለት ነው በማይጽራ በተቀረጸ ጊዜ ፊቷ ሁሉ ተለዋውጧል። መልኳ ሁሉ እንደ ፀሐይ አብርቷል። ከአንደበቷም የማር ወለላ ተቀጣ ይላል። ይሁ ቅዱስ ያሬድ ይባላል። በተለይ ጸጋው ይሁ ዝንተናፊ ኃይል አቃማት ነው። የማር ወለላ ይቀዳል ይላል። ስለዚህ እህታችንም በነገራችን ላይ ካህን ዝም ብሎ አይገባ በንጽህና በቅድስና መኖርን በድንግልና መኖርን ይጠይቃል። ስለዚህ በንጽህና በቅድስና በድንግልና መኖሯ ነው ካህኑ ያገባቸው እና የካህን ሚስቶች ደግሞ ስርዓት ያላቸው ናቸው። ከአንደበታቸው ከማርና ከወለላ ያፈሰ ንግግር ነው የሚወጣው እንጂ የሰውን ሕሊና የሚያደማ የሰውን ልብ የሚያቆስል ንግግር አይደለም የሚወጣው ከነሱ። ምክንያቱም ሀያ እግዚአብሔር አለና በካህኑ በኩል በረከት ይደርሳቸዋልና ማለት ነው። ስለዚህ ያው በረከት ካደረባት በኋላ ማለት ነው ሁሉ ነገሯ ተባረከ። ንግግሯ ሁሉ ጣፋጭ ሆነ ለማለት ነው። አጠቃል ባለመልኩ ማለት ነው። ጥያ ነው በቅድስና ወንጽህ ስርጉተ ድንጋሌ በቅድስና ወንጽህ ስርጉተ ድንጋሌ ለመላእክት ወንጌል ሮማን እንተሰበኩ ባለቤያትያ እመለት ወለድ ቅድመ ምንጠያቅም አለማ ይውዝ ጸጋዋን እንዝቱ አፉሃ ጸጋው የመጀመሪያ ስሜ ነው። የተማሪ ስሜ ኤርሚያስ ብሎ በኋላ ያመጣ ስም ነው። ያው በረከት ያመጣል ለቀሳሁ ማለት ነው። እግረ መንገዱ የድሮ ስሜ እናስታውስ ብዬ ነው። ሁለተኛ ወርድ ስለነሰው መሰለኝ ሁለተኛ ወርድስ ከመጥርፍት ሮማን ቀይም መራትሃ ከመጥርፍት ሮማን ቀይም መራትሃ ለመራተ ወንጀል ሮማን ዘለለ ሚያስ ቃይቱሃ አሁን አዲሱ ይመጣውበት ከመጥርፍት ሮማን ቀይም መራትሃ ለመ
ለመራኑ ወይንም ሮማን ዘለያሚያስ ጉባውቱሃ እስመ ወቀራኒ ሀደረ ወረከተ ጸጋ ላይማን ቃሪ ይሰብክ ስሃ ዮሐንስ ወጭባውቱ ዮሐንስ ወቀራኒ ይሰብክ ስሃ ከመቅደስ ሮማን ቀይ መላኒዋ ለመራኑ ወይንም ሮማን ዘለያሚያስ ጉባውቱሃ እስመ ወቀራኒ ሀደረ ወረከተ ጸጋ ላይማን ዮሐንስ ወቀራኒ ይሰብክ ስሃ እንዘ ይምን ተፈሲ ለተሰጋ ወጥሩ በተመደ ሪል ዜናውታ እናታችን ለክርስቶስ ድማያ ያሰራን አክብስ ወይ ነውና ለተለየ ወራቱ ለክርስቶስ ገብሩ እንኳን ደስ ያለሽ ይያለ ዮሐንስ ወርሳ ወርሳ ካሉን እናገራለን እንደሚሰጣ ነው መልእክቱ እንዘ ይሁን ተፈሲ ለተሰጋ ወጥሩ በተመደ ሪል ዜናውታ ነበረትሂ በትግስቱ የተያጀን የተዘረሁን አውሃ እስከ ለወርድ ወይ መስ በረከተ ተሪና መራውሃ ወይመስ በረከተ ገሪዛ መልእክቱሃ እስከ ላይ ወርድ ሀለዛቲ በረከተ ገሪዛ መልአውሃ ወአዋለ ንግሥ ቲሮስ ዘይተሏ ወይሃ እንዘይነ ሥራ ሥጋውሃ ይሰግዳ በአምሃ ወአዋለ ቲሮስ አዜብ ዘይተሏ